እሺ ተማሪዎች፣ እዚህ ላይ ስለ መጠነ ቁስ አሃድ የምናያት አንድ ጥያቄ አለችን። ያ ማለት መጠነ ቁስን በምንለካበት ጊዜ ከአንድ መለኪያ አሃድ ወደ ሌላኛው መለኪያ አሃድ እንዴት መቀየር እንችላለን? ያ ማለት ከኪሎ ግራም ወደ ግራም ወይም ደግሞ ከግራም ወደ ኪሎ ግራም እንዴት መቀየር እንችላለን የሚለው ነገር ሊያሳየን የሚችል አንድ ኤግዛምፕል እዚች ጋ አለች። ስለዚህ የጥያቄው አጠቃላይ የሚገልጽልን አንድ ነገር ይኖራናል። እዚህም ላይ ምንድን ነው የሚለን? In one of the pans of the beam balance, the mass 1 kg, 50 g, 30 g and 0.6 g are placed to measure the mass of unknown body ይለናል። ያ ማለት ምን ማለት ነው? አንድ ሚዛን ላይ ሚዛኑን ለምሳሌ ግልጽ እንደሆነ እዚህ ጋር ማየት እንችላለን። እዚህ ሚዛን ላይ በአንደኛው ሳህን በኩል 1 ኪሎ ግራም የሚመዝን፣ 500 ግራም የሚመዝን፣ 30 ግራም የሚመዝን እንደዚሁም 0.6 ግራም የሚመዝን እቃ በአንድ ላይ ተደርድረው እዚህኛው ሳህን ላይ ወይም አንደኛው ሳህን ላይ ተቀምጠዋል ነው ያለን ያለው። እነዚህም የተቀመጡት ምንድነው? በሌላኛው በኩል ሌላ ማስ አለ ወይም ደግሞ ሌላ መጠነ ቁስ አለ። ስለዚህ ምንድነው ዋናው አላማው? ያ የማይታወቅ አንድ ማስ ስንት ኪሎ ግራም ሊመዝን እንደሚችል ወይም ደግሞ ምን ያክል መጠነ ቁስ እንዳለው እንድናቅ የሚረዳን አንድ ሐሳብ ነው ያለው እዚህ ላይ። ስለዚህ ጥያቄው ምን ይላል መጨረሻ ላይ? What should be the masses of the body on the other sides of a pan if they are in balance ነው የሚለን። ያ ማለት ምንድነው የሚለን? በሌላኛው ሳህን ላይ መቀመጥ ያለበት የማይታወቀው ቦዲ ወይም የማይታወቀው አካል መጠነ ቁሱ ምን ያክል መሆን አለበት ሁለቱ ባላንስ እንዲያደርጉ ወይም ደግሞ ሁለቱ እኩል መጠነ ቁስ እንዲኖራቸው እኩል እንዲመዝኑ ምን ያክል መሆን አለበት ነው የሚለን። ስለዚህ ባጭሩ ጥያቄው በሁለቱ ሳህን ላይ ያሉትን ሁለት መጠነ ቁሶች እኩል አድርገን እንድንሰራ የሚያግዘን ነው የሚሆነው ማለት ነው። ስለዚህ ያው እዚህ ጋር እንደምናየው 1 ኪሎ ግራምን፣ 500 ግራምን፣ 300 ግራምን እና 0.6 ግራምን በአንድ ላይ አድርገናቸዋል። በአንድ ሳህን በኩል የማይታወቀውን ማስ ደግሞ በተቃራኒው በኩል አድርገናቸዋል። ስለዚህ ያንን የማይታወቀውን ማስ ኤም ብለን እዚህ ጋር ያስቀመጥነውን እሱን እንድንፈልግ ነው ጥያቄው የሚያዘን ማለት ነው። ስለዚህ ይህንን ለመስራት በዋናነት የምንጠቀምበት እዚህ ጋር እንደምታዩት ከሆነ በግራ በኩል ከአንድ ዩኒት ሲስተም ወይም ደግሞ ከአንድ የመጠነ ቁስ መለኪያ አሃድ ወደ ሌላኛው እንዴት መቀየር እንችላለን የሚለው በሰንጠረዥ መልክ ተቀምጧል። ስለዚህ እነዚህን መጠቀም እንችላለን ማለት ነው ጥያቄውን ለመስራት። ለምሳሌ አሁን በዋናነት የምንፈልገው ዩኒቶቹ የተቀመጡ እንደምናያቸው 1 ኪሎ ግራም፣ 500 ግራም፣ 30 ግራም፣ 0.6 ግራም ስለሚለን ያ ማለት ኪሎ ግራም እና ግራም የሚሉ ነገሮች አሉ ማለት ነው። ስለዚህ እነዚህን አንድ ላይ ለመደመር ከፈለግን ሁሉንም ወደ አንድ አይነት አሃድ መቀየር ስላለብን፣ ለምሳሌ ከኪሎ ግራም ወደ ግራም ለመቀየር እዚህ ጋር እንደምታዩት 1 ኪሎ ግራም ማለት 1000 ግራም ነው የሚሆነው። ስለዚህ 1 ኪሎ ግራምን ወደ ግራም መቀየር ብፈልግ በ1000 ግራም አባዛዋለሁ ማለት ነው። ወይም ደግሞ ከግራም ወደ ኪሎ ግራም መቀየር ብንፈልግ 1 ግራም እኩል ነው 0.001 ኪሎ ግራም ይለናል። ስለዚህ በዚህ 0.001 በሚለው ቁጥር ባባዛው የተሰጠኝን ኪሎ ግራም ወደ ግራም መቀየር እችላለሁ ማለት ነው። ስለዚህ እነዚህን እንደ ሐሳብ እንወስዳቸውና ቀጣዩን ጥያቄ እንስራ። ስለዚህ ጥያቄውንም ስንሰራ ለጥያቄያችን የምናዘጋጅበት መልስ የራሱ የሆነ ቦታ ይኖረዋል እዚህ ጋር። ስለዚህ እዚህኛው ጋር በቀኝ በኩል መልሱን ማየት ትችላላችሁ። በግራ በኩል ደግሞ እዚህኛው ጋር ከስር ላይ ጥያቄው ተጽፏል። እዚህ ጥያቄ ላይ አንዳንድ ነገሮች ማየት ከፈለጋችሁ እዚህ ጋር ይኖራል። ሌላኛው ደግሞ ቴብሉንም በደንብ ማየት እንድትችሉ ወይም ሰንጠረዡን በደንብ ማየት እንድትችሉ ደግሞ እዚህኛው ክፍል ላይ ተቀምጧል ማለት ነው። ስለዚህ ጥያቄዎቹን እንስራቸውስ እና መጨረሻ ላይ ምን ሊመጣ እንደሚችል አብረን የምናየው ነው የሚሆነው። ስለዚህ ይህን ጥያቄ ለመስራት አሁን በቀላሉ እንድንረዳው እዚህ ጋር ሳህኖችን እንድናስቀምጣቸው፣ ለምሳሌ እዚህ ጋር አንድ ሳህን ቢኖረን በሌላኛው በኩል ደግሞ ሌላ ሳህን ሊኖረን ይችላል እንደዚህ። ስለዚህ ሚዛኑ ይሄ ነው። አሁን ጥያቄው እንደሚያስረዳን ከሆነ በዚህኛው በኩል የተቀመጡ የተለያዩ መጠነ ቁስ አሉ። ለምሳሌ መጀመሪያ ላይ 1 ኪሎ ግራም የሚመዝን እቃ አለ። 1 ኪሎ ግራም እቃ እዚህ ጋር አለ። ከዛ እሱ ላይ ደግሞ 500 ግራም የሚመዝን እቃ ደግሞ ሌላ ጨምረንበታል። ስለዚህ እዚህ ጋር ደግሞ 500 ግራም፣ ከዛ እዚህም ላይ
ሌላ ቃለን እሱ 30 ግራም ከዛ ደግሞ እዚሁ ላይ 0.6 ግራም እቃ ተቀምጠዋል ማለት ነው። ስለዚህ እነዚህ እቃዎች እዚህ ላይ ተደርድረዋል። ስለዚህ በዚህኛው በኩልና በዚህኛው በኩል ያለው ሚዛን ባላንስ እንዲያደርግ ወይም እኩል እንዲሆን የግድ ይህንን የሚያክል የሚመዝን እቃ በዚህ በኩል ሊቀመጥ ይገባል። ስለዚህ የእሱን እቃ ማስን የተጠየቀ ነው። ለምሳሌ ይህንን ኤም ብለን ብንነሳ አሁን የዚህ ማስ ስንት ይሆናል ነው ጥያቄው። ስለዚህ ይህንን ለመስራት ሁለቱ እኩል ናቸው ካለን ባጭሩ ይሄ ማስ ማለት የእነዚህኞቹ ድምር ይሆናል ማለት ነው። ስለዚህ እኛ ስራ የሚሆነው እነዚህን ደምሮ ማስቀመጥ ነው የሚሆነው። ስለዚህ ማስ እኩል ነው 1 ኪሎ ግራም ሲደመር 500 ግራም ሲደመር 30 ግራም ሲደመር 0.6 ግራም። ስለዚህ እነዚህን አጠቃላይ ስንደምራቸው ከዚህኛው ጋር እኩል ይሆናሉ ማለት ነው። ስለዚህ እነዚህን ግን ካያችኋቸው ለመደመር ዩኒታቸው አንድ አይነት አይደለም፣ ወይም የተሰፈሩበት ነገር ተመሳሳይ አይደለም። እዚህ ጋር ኪሎ ግራም አለን፣ እዚህ ጋር ግራም፣ እነዚህ ግራም ናቸው። ስለዚህ ወደ ፈለግነው መቀየር እንችላለን። ከፈለግን ሁሉንም ወደ ኪሎ ግራም ቀይሮ መደመር፣ ካልሆነ ደግሞ አሁን የሚቀለን እዚህ ጋር ካያችሁት 3ቱ ግራም ናቸው። ስለዚህ አንዱን ኪሎ ግራም ወደ ግራም መቀየር የተሻለ ነው የሚሆነው። ስለዚህ ይህንን ደግሞ እንዴት እንደምንቀይር ማየት እንችላለን። 1 ኪሎ ግራም ስንት ግራም ነው? 1000 ግራም ነው። ይህ የሚታወቅ ነው። ስለዚህ 1 ኪሎ ግራም 1000 ግራም ከሆነ ይህን እዚህ ጋር ቀጥታ መተካት ነው የሚሆነው። ስለዚህ ማስ እኩል ነው በአንድ ሺ ኪሎ ግራም ቦታ 1000 ግራምን አስገባለሁ እዚህ ጋር ሲደመር 500 ግራም ሲደመር 30 ግራም ሲደመር 0.6 ግራም እናደርጋለን። ስለዚህ ማስ እኩል ነው። አሁን አንድ አይነት ዩኒት ወይም አንድ አይነት አሃድ ስላላቸው ቁጥሮችን ብቻ መደመር እንችላለን። 1000 ሲደመር 500 ስንት ነው የሚሆነው? 1500 ይሆናል። ስለዚህ 1500 ግራም ሲደመር 30 ሲደመር 0.6 ግራም 30 ሲደመር 0.6 ስንት ነው የሚሆነው? 30 ሲደመር 0.6 ስንት ነው የሚሆነው? 30.6 ግራም። ከዛ ምን እናደርጋለን? 1500 ሲደመር 30.6 ስንት ይሆናል? 1500 30.6 ይሆናል። 1500 30.6 ግራም ይሆናል። ስለዚህ መጨረሻ ላይ መልሳችን ነው። ይሄ የሚነግረን ምንድን ነው? በሁለቱ ባላንስ ወይም በሁለቱ ሳህኖች ላይ መሆን ያለበት ማስ ይሄ መሆን አለበት ነው የሚለን። ስለዚህ ይሄ ይሆናል። ከፈለጋችሁን ወደ ኪሎ ግራም መቀየር ትችላላችሁ። እንዴት ወደ ኪሎ ግራም መቀየር እንችላለን? ይሄንን ይሄ ግራም ነው። ስለዚህ 1 ኪሎ ግራም ስንት ግራም ነው? 1000 ግራም። አሁን መቀየር የምንፈልገው ይሄ 1530.6 ግራም በዚህ በግራም በኩል ነው የተሰጠን። ስለዚህ በግራም ትክክል ነው መጻፍ ያለበት። ግራም ከሆነ ይሄኛው ስንት ኪሎ ግራም ነው? ማሱ ስንት ኪሎ ግራም ይሆናል የሚለውን ይህን እንጽፋለን። ስለዚህን ክሪስ ክሮስ ማባዛት ነው የሚሆነው። ስለዚህ ማስ ታይምስ 1000 ግራም እኩል ነው 1 ኪሎ ግራም ሲባዛ 1530.6 ግራም። ስለዚህ ማስ ብቻ እንድትቀር ይችንም ለ1000 ግራም ይችኛዋንም ለ1000 ግራም እናካፍላታለን። ይሄ በዚህ ይጠፋል። 1000 ግራም በ1000 ግራም ይጠፋል። ይቺ ግራም በዚችኛዋ ግራም ትጠፋለች። ስለዚህ መጨረሻ ላይ በኪሎ ግራም ይቀርና ማለት ነው። ስለዚህ ማስ እኩል ነው አሁን 1 ሲባዛ 1530.6 ስለዚህ 1530.6 ነው የሚሆነው። ስለዚህ 1530.6ን ለ1000 ስናካፍለው ይቺ ነጥብ ወደ ግራ ስንት ጊዜ ትሄዳለች? ከታች ስንት ቁጥር ነው ያለን? 1 2 3 0 አለኝ። ስለዚህ ይቺ ነጥብ
ሶስት ወደዚህ ትሄዳለች ማለት ነው። ስለዚህ እሷን ወደዚህ ሶስት ስንወስዳት አንድ ሁለት ሶስት እዚች ጋር ትመጣለች። እዛ ጋር ስትመጣ ምን ሆነ ማለት ነው? አንድ ነጥብ አምስት ሶስት ዜሮ ስድስት ምንድን ነው የቀረኝ ዩኒት ከላይ? ኪሎግራም። ስለዚህ ይሄ መልሱ ነው ማለት ነው። ስለዚህ ተማሪዎች እዚህ ጥያቄ ላይ ለማየት እንደሞከር ነው ከአንድ የመጠነ ቁስ መለኪያ አሃድ ወደ ሌላኛው እንዴት መቀየር እንችላለን የሚለውን አይተናል። ያ ማለት አንድ ኪሎ ግራም ስንት ግራም ሊሆን እንደሚችል ወይም ደግሞ አንድ ግራም ስንት ኪሎ ግራም ሊሆን እንደሚችል አይተናል። ከዚህም በተጨማሪ እንደዚህ አይነት ጥያቄዎችን እየፈለጋችሁ የተለያየ መጽሐፍ ላይ እያያችሁ እንደዚህ አይነት ነገሮችን እንድትሰሩ ከወዲሁ አሳስባለሁ። ምክንያቱም እነዚህ ነገሮች በየጊዜው በሰራን ቁጥር በቀላሉ ከአንድ ዩኒት ሲስተም ወደ ሌላኛው ዩኒት ሲስተም እንዴት መቀየር እንችላለን የሚለውን ማወቅ ስለምንችል ነው። ስለዚህ እዚኛውም ጋም ያሉትን ቴብሉ ላይ የተዘረዘሩትን ከአንድ የማስ ዩኒት ወደ ሌላኛው መቀየር የምንችልባቸውን ሀሳቦች በቃላችሁ እንድትይዟቸው ወይም ደጋግማችሁ እንድታጠኗቸው ከወዲሁ በድጋሜ ላሳስባቸው እወዳለሁ። ስለዚህ በሚቀጥለው ክላስ እስከምንገናኝ ድረስ ደህና ሁኑ።